دكتور جيتاچو ادامو بالالو بمياي حاكم نين اهون بقدس باولوس هوسبيتال بكلالي تيشنت فينيا لا يشنت بو قدو حكمنا ردات بروفيسور هوني نو ماغلغلو بانجليزانيا يورولوجيست منلو يورولوجي سيرجري لاي نو ماغلغلو اونت لمناغر ينيا دموزاچن ياو በሽተኛ ማከምና ደስታውን ማየት ነው። ምናልባት ይሄን በተለያየ አጋጣሚ በሽተኞች ተፈውሰውለት መጥቶ ደስታውን የገለጸለት ሰው ነው ያንን ስሜት በደንብ መረዳት የሚችለው። መጥቶ ጉልበት ክሊስም ይችላል፣ እጅ ሊስም ይችላል፣ ሊያቅፍ ይችላል። ይሄ ደስታውን ሲገልጽ ያ ወደ ውስጥ የሚገባ ትልቅ ደስታ ይፈጥርልሃልና ሰው ታሞ አክመው ሲድን የቢሰማ ስሜት በቃል የምትገልጸው አይደለም። ጠቅላላ ሐኪም ሆኜ ማከመው ሁሉንም በሽተኛ ነው። እናቶችን ታከማለህ፣ ህፃናትን ታከማለህ፣ አረጋውያን ታከማለህና አንድ ነፍሰ ጡር ማረሳው በከፍተኛ ሁኔታ ተጨንቃለች እና የሶስት ወር የአራት ወር ነፍሰ ጡር ሆና ደም መፍሰስ መጣ። አንድ ሁለት ህክምና ጣቢያዎች ሄዳ አይ በዚህ ሰዓት ደም ከፈሰሰ መውጣት ነው ያለበት የሚል ሐሳብ አመጡ። እሷ ግን ወደኔ መጣችና የተወሰነ ተነጋገርን። ቆይን ጠብቀው ሚወጣ ከሆነ ጨርሻ ላይ መጥረግ ይቻላል አለዛም ቢሆን እንጠብቀውና ጊዜ ሰጠን። ረፍት አድርጊ፣ ሄደሻል ጋሽ ላይ ተኚ፣ እንቅስቃሴ አታድርጊ፣ ረፍት አድርጊ ብዬ ምክር ሰጠኋት። ለሚሰማት አንዳንድ ማስታገሻዎችን ሰጠሰደዳት። ያው ሳይወጣ ሳይወርድ ቀረና ልጁ ተወለደ። ከዛ በኋላ መጣ ከፍተኛ ሁኔታ መሰገነች። ስሙን ጌታቸው ብለዋለችና የኔ ስም ሰጣለች። ያ ሁሉ ጊዜ ማረሳው ነው። በየጊዜው ተጠይቀኛለች አትንጭ ይሄን አስተውሳለሁ። በገንዘብ ምትተመነው አይደለም። አንዳንዴ እንኳን ተማርኩ ስላለ ስትማር ደግሞ ምትቀረጽበት ያው መንገድም ስላለ እንግዲህ ለዚህ ሁሉ አበቃን ብለን እናስበው። ያው የዳሞት ትምህርት ቤት ነው እንግዲህ ወደ ዳሞት ስንገባ እውነቱን ለመናገር እንግዲህ የፈልፈላ ወይም ጩጬ ከሚባሉት ግሩፖች ውስጥ ነበርና እኔ ማስተዋወሰው እዚህ ገብተን በቃ አብዛኛውን ጊዜ በስከረም ላይ ስትገባ አድዮ በሚባል ወይም ያዳያባ በሚንለው ጫካ የሆነ ነው። ስለዚህ ያንን እየቆረጥን እርስ በርሳችን እየተመታታን ወይም አባሮሽ እየተጫወትን እንሄዳለንና ብዙ ጊዜ ለርሰ መምህሩ ለዩኒት መሪ እናስቸግር ነበር። እንደው በጣም ማስተዋወሰው እነዚህ የእናታቸውን ጡት ሳይጠግቡ የመጡ በጠበጡኝ ይያለ ብዙ ጊዜ ያንበርከከን ይቀጣ እንደነበር አስተውሳለሁ። ያም ሆኖ ግን ያው ቁም ነገር አንለቅም እናነባለን እናጠናለን። እንደም ወደ ኋላ 11 እና 12 ያክፍል ስንገባ ስፔሻል ክላስ የሚባላል አቤሬጃቸው ከ80% በላይ የሆኑትን ለይተው በሁለት ክፍል ያስተምሩ እንደነበር አስተውሳለሁና ከጨዋታው ጎን ለጎን ቀለሜነት ግዳብሮ ነበር። ምን እንችለው ሞክረን እንግዲህ እዚህ ደርሰናል። እኔ በልጅነቴ ታመማለሁ የቁርጥማት ህመምና አሁን እየሳሰው ሮማቶይድ አርትራይትስ ምንለው አይነት የቁርጥማት ህመም በተደጋጋሚ ያመኛልና አባቴ ሆስፒታል በተደጋጋሚ ወስደኛል። አምስተኛ ክፍል ሆኜ በብዛት ነጭ የለበሱ ሆስፒታል ስለማይ ሐኪም ነው መሆን አልኩ። ግን የመንግስት ለውጥ አከባቢ ስለነበረ እሰልሲ አልመጣም። የህክምናው ፍላጎት ስላለ ወደ ጤና ረዳት ትምህርት ቤት ነው የገባሁት። ከዛ ጤና ረዳት እንደተመረ እንግዲህ የተወሰነ አገልግዬ የዩኒቨርሲቲ ውጤት ሲመጣልኝ ደግሞ ዩኒቨርሲቲ ከገባህ በኋላ ነው ፊልድህን ምትመርጠው። ስለዚህ ዶክተር እንኳን መሆን ባልችል ጤና መኮንን መሆን ስለነበረብኝ መመርጣቸው ዲፓርትመንቶች በሙሉ ከህክምና ጋር የተያያዙ ነበሩ። ግን ያው እድለኛ ሆኜ 4 ኪሎ ገባሁ። በነበረን ውጤት ተመርጠን ህክምና እንዳጠና እድሉን አገኘሁ ማለት ነው። ትምህርት ቤቱ ለማንነታችን መሰረት ነው። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። አስተማሪ በአንድ ፊት ለፊት ከሄደ መንገድ ቀይራህ ነው የምትሄደው። አስተማሪ ገባባችኋል ብለን እናስባቸው ሻይ ቤቶችም አንገባም። ትልቅ ሪስፔክት አለን። ዛሬም ያገኘኋቸው 3-4 አስተማሪዎች አሉ። አሪያም ይሆኑን እንደ አባት ነው እንጂ ዝም ብሎ ቀለም ብቻ
نجرو واستمره ميوت عدلهم ديسيبلين ميارغو واستمروشين አግንቻለሁ ነጋሽ ከጸላ እንግሊዘኛ መምህሬ ነበር ዛሬ ሳይው በጣም የተደሰትኩትና እነሱ አሉ ዛሬም በፍቅር አቅፈው የሚያስተምሩ አንዳንዶቹ ያውቁኛል ብዬ መማልጠብቃቸው ያስተውሱኛል ብዬ መማልጠብቃቸው አሉና በፍቅር መቀነ ሰፈ ብለው መጣው አቅፈው ነው ሰላም የሚሉህ እንደው እዚህ ደርሰ በማየቴ ደስ ይለኛል ብለው ቃላት የላቸው በጣም ደስተኞች ናቸው እኛማ አንዳንድ ጊዜ እንደው እዚህ ደረጃ ላይ ደርሰናል ብለን ኖቲስ ያላደረግነውን አንተ ተምረህ ሐኪም ሆነህ እንደዚህ ሆነህ እዚህ ስለደረስ በጣም ደስ ይላል ያለንን መልሰው ያሳውቁናልና በጣም ደስተኞች ናቸው ክስትሪ በጣም ደስተኞች ናቸው ጥሮታ ያወጡት በተለይ እንደው በንባ ነው ሰላም የሚሉህ በጣም ተደስተው ያገኘናቸው አይ ቲንክ የኛው ለቀሪዎቹ ማስተማሪዎች ትልቅ እንደ ግባት ይቆጠራል ብዬ አስባለሁ እኛም ትውልድ እንቀርጻለን ብለው ጥሩ ስራ እንደሚሰሩ የሚያነሳሳ ነገር ነው ያስባለኝ የመሰብሰቢያ ኔትወርክ እናርገው ለሌሎች ስራችን እንደ ስፕሪንግ ቦርድ ሊሆን የሚችል ማሰባሰቢያ መድረክ ይሁን 50ኛው በዓሉ ይከበር የሚለውን ሐሳብ ቀጠልን እንግዲህ የአዲስ አበባ ንዑስ ኮሚቴውን በሰብሳቢነት ስመራ ቆይቼ እንግዲህ ዛሬ ለማክበር ያው እድሉን አግኝተናል ይሄ ትምህርት ቤት በ1961 ዓመተ ምህረት ህንጻው ተሰራ። በዚያው ዓመተ ምህረት ተጠናቆ በ1962 ዓመተ ምህረት በ7ኛና በ8ኛ ክፍል በ8 ሴክሽን ተከፈተ። በ1966 ዓመተ ምህረት 9ኛ ክፍል እንደገና እንዲጀምር ተደረገ። ይሄ ትምህርት ቤት አውራጃው ማን ይባል ነበር ቆላ ደጋዳሞ ስለሚባል የ7ቱን አውራጃ እንደ ወረዳዎች በሙሉ ያቀፈለ ይሄ ለምሳሌ ደጋራሞት ብትል ቋሪት ደምበጫ ይሄ ደሞ ራሱ ጃቢ ጥህናን ሰከላ ቡሬሽ ቁዳድ እና ደግሞ ጓክሶን በርማ እነዚህም በሙሉ አጠቃሎ ይይዛል በሚል በአውራጃ ደረጃ አንድ ሃይ ስኩል ተከፈተ እና የመጀመሪያው ይሄ ነው በ1969 ዓመተ ምህረት ለመጀመሪያ ጊዜ ማትሪክ አስፈተነ ይሄ ትምህርት ቤት ልዩ ነው ማለት ይቻላል ምክንያቱም የትምህርት ቤቱ ጥራት የህንፃው ይሄው እንደምታዩ በዛን ጊዜ ከ53 አመት በፊት ወይም የዛሬ 53 አመት የተሰራ ትምህርት ቤት እስካሁን በቆርቆሮ ላይ በግድግዳው ላይ መስታወቱ ላይ መጠነኛ ለውጥ ካልሆነ በስተቀር እስካሁን ድረስ ለዚህ ሁሉ ዘመን እንዳለ ነው ያለው ይሄንን እነዚህን ክፍሎች ከሌሎች ደግሞ አዲስ ከሚሰሩ ክፍሎች ጋር ስናነጻጽረው ምን አይነት ለውጥ እንዳለ እንግዲህ ማንም ሰው ሊታዘበው የሚችል ነው ይሄ የምታየው ሰሳ በተማሮች የተተከሉ ናቸው ይሄ የተተከሉ እስካሁን ድረስ አለ የምታያቸው ጥላውን ነው እሱ ናቸው እንደውም ትላልቅ ዋርካዎች አሉ አሁን ያ ዋርካ እንደ መሰብሰቢያ እንደ አዳራሽ ተቆጥሮ እንጠቀምበት የነበረው ዛሬም ያገለግላል ያ ዋርካውን ማለት ላይ የግብርና ምጭምር እርሻ ትምህርት ስለነበረ ያ እርሻ መምሩ ደግሞ እንትን ያስተባበረ ቡና ስከመትከል ድር ተደርሶ በከተማው ውስጥ ሰንጥቆ የሚሄድ ቦይ ነበረ እና በዚያ መሰረት ተማሮቹ በእርሻ ትምህርት ቡና በመትከል የገቢ ምንጭም ያስገኝ ነበረ በተዘዋዋሪ መንገድ ደግሞ ለመማሪያ ማስተማሪያ እንደ አሪያነት እንጠቀምበት ነበር እና በዚህ አትክልቱ ከዛ በኋላ የተተከለ ነው እንደምታየው እስካደበር ደረጃ የደረሰ በዚያ ምክንያት ነው አንድ ጠረጴዛ አንድ ወንበር ለአንድ ተማሪ ነውና አንድ ክፍል ውስጥ ምናልባት እኔ እንደው ባልሳሳት ከ30 ተማሪ የበለጠ አልነበረም
እና ይሄ ደግሞ ምን ያህል ትምርቱ ላይ ተጽኖ እንደሚ ሊኖረው እንደሚችል መገመት ይቻላል በዛ ላይ ቤተ መጻሕፍቱ ጥሩ ነበር ቤተ ሙከራዎች የተሟሉ ነበሩ እንግዲህ አሁን ከ40 አመት በላይ ወደዛ ሆኜ ሳስበው እና ተናንትና ቤተ ሙከራዎችን እየዞርን ስናይ ቤተ መጻሕፍቱን በጣም በጣም አሁን የተማሪው ቁጥር በስተዋል የመምሩ ቁጥር በስተዋል ግን ቤተ ሙከራው እንደሌለ ጥሩ የስፖርት እንቅስቃሴ ነበር ጥሩ የውይይትና የክርክር እንቅስቃሴ ነበር በማህበራዊ ሳይንስም በስነ ጽሁፍም በሙዚቃ በቲያትር ቀደም እንደተባለው በስፖርት በጣም በጣም ጥሩ እንቅስቃሴ ነበር ከመምራን ኮሌጅ በዲፕሎማ ተመርቄ እንደመጣው በእንግሊዝኛ መምህርነት በ71 ዓመተ ምህረት ተመረጥኩ እንግዲህ ከ71 እስከ 2005 አገለግያለሁ ስመጣ እኔ ለዚህ ትምህርት ቤት መጥናለሁ አላልኩ ለምን ብትሉኝ እኛ ዲፕሎማ ስንመረቅ የሚሰጠን መመሪያ ከ7 እስከ 8 ከሰባት እስከ ስምንት ነው የምር ጥረት ስለነበረ እዚህ ግቡ ተባለ እኔ አላስተምርም አልኩኝ እንደመጣ ለምን እንደ ፍሬሽ እንደሆን እንደገና ሃይ ስኩል ስትገባ በወገን አልቀልድም ተውኝ ብል እንብያሉ ገባው እግድ ስመጣ ደግሞ አሁንም መጥፎድል 12 ያስተባልኩ ይታያችሁ ከሰባት እስከ 10 መግባት ሲገባኝ 12 ያስተባል እና አላስተምርም አንድ ሳምንት ክላስ ተነበረ በዛው ወቅት ግን ፈጣሪን እየለመንኩ ዝግጅት ጀመርኩ ለቴ ነው ጁኒየር ሄጄ 78 ተዋስኩ ከ9 እስከ 12 ያሉ መጻፍቶችን ሰበሰብ ማንበብ ጀመርኩ ለምን ራሴን እንደዋቂ ሳይሆን እንዳላዋቂ ቆጥሬ ዝግጅት ጀመርኩ ለምን በወገን የመቀለድ የለብኝም በወገን ሊቀለድ አይገባውም እንታስተምረው ወገንክን ነው ካንተ የተሻለ ሰው ለማፍራት ስለሆነ ያንን ኦልሞስት አንድ ሳምንት በተሰጠኝ ዝግጅት አረውኩ ከዛ አረረመረረ ጀመርኩት ሲጀምረው መልሱ ጥሩ ሆኖ አገኘሁት ለምን ለፍቻለሁ ፈጣሪንም ለምኛለሁ እስቲ እንደው የኔ ውቀት የኔ ብቃት አይደለም አንተ ተከተለኝ ነው ያን ጊዜ ዲፕሎማ ይዘው የሚመጡ መምህራን እንደው ለማወዳደር በጣም ቢከብድም በጣም ብቁ ነበሩ በጣም እና እኛ ተማሪው ሆነን ዲግሪ ያላቸው በጣም በጣም ጥቂት ነበሩ ሁለት ሶስት ሰዎች ቢኖሩ ነው በአብዛኛው ዲፕሎማ ጨርሰው የሚመጡ እነዛ ዲፕሎማ ጨርሰው የሚመጡ መምህራን ግን እኔ እስካሁንም በቃ ማስታውሳቸው እነሱንም ጨምሮ ማለት ነው በጣም ብቁ መምህራን ነበሩ ከተማሪዎቻችን ጋር ጥሩ ግንኙነት ነበረ በወቅቱ የነበረን መምህራን በሙሉ እንዳባት ነው አክት የምናደርገው ተከሽዋ በጣም ይያልፈራው አነሰም በየማልንቀው ሴቱም ወንዱም እኩል ሰክሽኑ ብዙ ነው ወደ 10 ይሆናል እና በጣም ከመድከም የተነሳ በሩን ትምርት ቤቱን ለቄ ሲወጣ ከእንትሙ ጋር ተጋጭቻለሁ ከበሩ ጋር እና ዳሪ እንትኑ ዘበኛው ጋሼ ምን ሆነ ነው ምን ሆነ አይቶ በቃ ራሴና ምን ምክንያቱም ኦቨርሎድ ነበርኩኝ እና ይሄ ሁሉ ትዝ ይለኛል ግሩም ኳስ ተጫዋች ነኝ የቆላ ደጋታ አውራጃ ኳስ ተጫዋች ነኝ በጣም ነው እኔ እንትን ምለው ያ ኪፐር ነኝ እና ወደ 15 አመት አገልግያለሁ በኪፐርነት በዳኝነት ወደ 31 አመት አስተገልግያለሁ በአጠቃላይ በስፖርት ዓለም ውስጥ 51 አመት ሰርቻለሁ አንዱም እንደውም ተጫዋች ተከላካይ የነበረ ወንድሜ እዚህ አለ እንደውም አምስት ቁጥር ተከላካይ የነበረ በዳኝነት የሚያግዘን እንደበነው አቶ እዚህ አለ አብሮ የተሰላፊ ተጫዋች አቶ ተሸሞ ብርሃኑ አለ እና እንጫወት ነበር እና እዚህም አስታውሰው ምንድነው አንድ ከተማ የሚባል መምህር ነበረ እኔ ዘይት ነግጄ ነው በጎን ለጎን የምማረው ኳስ ጨዋታውን እና ትሄዳለህ ዳንግላ ግጥሚያ ና የትም ቤት ወክሎ ዳንግላ ግጥሚያ ነው ያለው እና ትገባለህ አለኝ አረ እኔ ዘይት ከባህር ዳር ማስመጣ ይህንን ዘይት በየሳምንቱ ላስረክብ ነው ግን በዱቤ ነው የመጣልኝ ያ ሽጬ ልከፍል ነው ካልተጫወ ለምን ካልተጫወ ተብዬ ስለቀረ ና ተብዬ ጉባኤ ቃለ ጉባኤ ተይዞብኝ የክፍል አለቃ ነበርኩ ተክፍል አለቃ እንደወርድ ሁለተኛ ነገር ደግሞ ሶስት በአራት እንድቆፍር መሬት ጉድጓድ እዚህ በጀርባው ላይ ያለ ጉድጓድ ያው አስታውሰታለሁ እኔ ቆፈርኩ አትራት ኳሲቱን ወድ ነበር የአውራጃው መምራን ማህበር ቡድን የሚባል ነበር እዚህ ላይ ስጫወት
ትንሽ አበዛው መሰለኝ በዚያ ሰድ ምን ይያልኩኝ እንደው እኔ ቀን ጥላሳ የሚሆን እኔ እንደው ማምለጥ የሚሆን ባየር ላይ እንትን ስል ወደቅሁና ችጀት ሰበረች ሰባው እንደዚህ አስተካከሉትና ሉጣ እኔ ተሰበረ ወደቀ ሉጣ ብላ አትወጣም ጨዋታው ሳይልቅ አትወጣም እጄንዲ አርጌ ጨዋታውን መጨረስ አለብህ ተብዬ እንድጨርስ ተደረኩ እያጮህ ከዛ ሆስፒታል እጄ እንደዚህ ተሰረ ደብረ ማርቆስ ምናም ሆስፒታል ያም እርዳታ የለም ምን የለም በቤተሰቦቼ ጫው ኳስ ሽምብያት እየተባልኩኝ እኔም ቢስባል በሚቀጥለው አመት ደግሞ አሁንም እዚህ ትምህርት ቤት ደግሞ አሁንም ለትምህርት ቤቱ ስጫወት እቺን ጀን ሰበርኳት ታሪክ ትምህርት ነው ወድ ነበር እና በጣም እና ጋሽ ኃይሉ ምረቱ የሚባል የታሪክ አስተማሪ ነበረን ከሱ ጋር ብዙ ጊዜ እንመጣለን እና ጋሽ ኃይሉ ጋር ስንመጣ እሱ ቋንጣ ይወድ ነበር እሱም እናታ ወላጆቹ ጋር ሆኖ ነበር እንትን የሚለው እና ቋንጣ ከኪሱ አይጠፋም ከሱ ጋር ከተላለሁ ለኔም ቋንጣ ይሰጠኛል በሱ ትምህርት ደግሞ ደናም ተማሪ ስለነበርኩ እሱ ትዝ ይለኛል አንድ ጊዜ እኔ ባጥር ዘልያ አላውቅም አንድ ጊዜ ግን ዘለናል በዚህኛው አጥር ለምን ሄሊኮፕተር የፈንጣጣ ሄሊኮፕተር በዚህ መጣችና ትምርት ቤቱን አነቀነቀችው በቅርብ ነበር የወረደችውና እዚህ ጤና ጣቢያ አለ ዛ ስትቆም አላስቻለንም ለረፍት ወጥን ስለነበረ በዛው ሄደ ምክንያቱም ሄሊኮፕተር ጠጋብለን አይተናናውቅም እና እነተም ተሳካልን ዛ ጤና ጣቢያ እንዳረፈች ደረስን ሁለት ፈረንጆች ወጡ አስተውሳለሁ በሩን እየከፈቱ ከዛ ለተወሰነ ጊዜ እንትኑም ድምጿም ቆሞ ነበር ሌሎች ሐኪሞችን ይዘው ፈንጣጣ ክትባት ነበር ይመስለኛልና ወደ ላይ እንደ ወደ ቋሪት አቅጣጫ ነው የሄደችው እሱን አስተውሳለሁ ለምሳሌ አንዴ ስፖክን እንግሊዝ ያሻሽሉ ተብለን እንትን ሄድን ጎንደር ሄድ እንግዲህ መቼም እዚህ ጎንደር ልጆቼ መኖር አለባቸው የቀለም ልጆቼ ይኖራሉ አልኩ እንደውም ባይገርም ከዞኑ አስተዳዳሪ ጀመረ የዞኑ አስተዳዳሪ እንዲህ ስንጓዝ መጣና ቆም ጋሽ ከጸላ ብሎ አንገቴ ላይ ተመጣ አስተዋወስኩት በቃ ያ ትልቅ ፍቅር ነው ትልቅ ጸጋ ነው ልሸኛችሁ አለ በመኪና ኖ ቶን የቴዎድሮስ ሀገር ነው እሱ በእግሩ ነው ሄዶ ያቀናው እኛም እስቲ ነው በእግር ብለ በእግር ተጉዘናል ለዛ የትም ቦታ በየቦታው በሌላ ቀን ደግሞ ሴት ተማሪ ከባሏ ጋር ልጅ ይዛ ሲሄዱ አረጋሽ አረነጋሽ ያለችን ሶስት መምራን እንደውም ባልየው ባሰ እቤት ካልሄድ በቃን ይሄ ራሱ ከምግብ በላይ ነው በአጋጣሚ ደግሞ አዲስ አበባ እንዴ አላሰብኩት መርካቶ መሃል ነው ትልቅ ቦቴ መኪና ይዞ እዛው ስቁጭ ብሏል መላጥ የሆነ ሰው አረጋሽ ጋሽ ከጸላ ይላል እንዲሰ ወረደ ሮጦ መጣና አባቴ ብሎ ጥምጥ እና ይሄ ጸጋ ነው በቃ የመምር ጸጋው የትም ቦታ የትም ቦታ ጓደኞችን መምራኖችን እንዳገኘሁት ሁሉ በጣም ብዙ ጓደኞችን ብዙ ጊዜ የተለየኋቸው ጓደኞችን አግኝቻለሁ ለማክበር መጥተው 50ኛ አመት ማክበራቸው እኔ በጣም እጅግ ተሰምቶኛል መማር ማለት ይሄ ነው ግንዛይ ማለት ይሄ ነው አውቀህ ለህብረተሰቡ ደግሞ እንደገና ምላሽ መስጠት ያስተማረ ትምህርት ቤት ዋጋውን የመክፈል ግዳጅ አለብን እናት ልጅ ተወልዳለች አይደል እንዴ የተወለደው ልጅ እናቱን ካረዳ ምን ዋጋነት አለው ልጆቼን ከፍተኛ ደረጃ ያደረሱትን ሁሉ ልጆቼን ሳይ እኔ በጣም ነው ደስ ያለኝ